ሳራ እባላለሁ። እሱ ደግሞ ቴዲ። ታሪኩ የሆነው የዛሬ ሳምንት ነው። የተገናኘው አንበሳ ባስ ውስጥ ነው። አንድ ቀን ከስራ ስወጣ ታክሲ እየጠበቅኩኝ ታክሲ ያጣሁና አንበሳ ባስ ሲመጣ ተጋፍቼ ገባው። ሰው ጡም ብሏል። መቀመጫ አይታሰብም። ብዙ ሰዎች ብረቱን ይዘን ተጨናንቀን ቆመን ባሱ መንቀሳቀስ ጀመረ። የለበስኩት አጠር ያለ ስስ ቀሚስ ነበር። ትንሽ እንደሄድን ከኋላዬ የሆነ ነገር ቆረቆረኝ። ምንድነው ብዬ ዳሌን ሳንቀሳቀስ ቆላ እንደሆነ ገባኝ። የለበሰው ሱሪ ሰፋ ያለ ቱታ ነበር። ሁኔታው ደስ አለኝና ዳሌን በደንብ አንቀሳቀስኩት። እሱም ተመቸው መሰለኝ። በደንብ ጠጋ ሲል ከቂጤ ስንጥቅ መሃል ክትት አለ። ወደድኩት። አንድ እጄን ልኬ ጨበት ሳረገው ቆላው ተገትሯል። አሸት አርጌለት ዞር ብዬ ሳየው ደነገጥኩ። ልጁ ከስራ ስወጣ ታክሲ የምንጠበቅበት ፌርማታ ላይ በተደጋጋሚ አይቼዋለሁ። ደንደን ያለ ሰውነትና አሪፍ ቁመና አለው። መደንገጤን አወቀና ጠጋ ብሎ በጆሮዬ አይዞሽ የኔ ቂንጥራም በጣም ነው የተመቸሽኝ አለኝ። እኔ ዝም ስል እሱ መንቀሳቀስ ጀመረ። ሰውነቴ መሞቅ ጀመረ። ድንጋጤ ለቀቀኝና አቁነጠነጠኝ። ስሜት ውስጥ ከተተኝ። ከሰው ፊት ባህላችን አይፈቅድም እንጂ እዛው በህዝብ ፊት ሰዎች እያዩን ቀሚሴን አወላልቆ ቂጤን እየጠፈተፈ እያስጮኸ ቢበዳኝ እንዴት ደስስ ባለኝ። ስሜት ውስጥ ሁኜ ሳላስተውል ከመወርድበት ፌርማታ አልፌ ወረድኩ። ተከትሎኝ ወረደ። ባላየሙት ፈጠን ብዬ ስሄድ እሱም በፍጥነት ራመድ ብሎ አራረጋጊው ፍቅር አለኝ። ምን ብዬ ስዞር እጄን ያዘኝ። ተረጋጊ ውዴ አለኝና የተጠበሰ በቆሎ ገዛና ሰብሮ ሰጠኝ። አመሰግናለሁ አልኩት። ምንም አይደላለና እጄን ጨመቅ አረገኝ። ደስ አለኝ። ሻይ ቡና ብልሽ ደስ ይለኛል አለኝ። አይ ሌላ ጊዜ አልኩት። ሰፈር መብራት ጠፍቶ በጊዜ ጨልሟል። እሱ ባይሸኘኝ አስፈሪ ነበር። ጨለማ ስፍራ ላይ ስንደርስ በእጁ ወገቤን አቀፈኝ። ምንም አልፈራሁም። ቂጤን ጨመቅ አረግና ይሄንን የሚያምር ቂጥስ አገላብጦ ነበር መብዳት ሲል ሰውነቴ ወረረኝ። እኔም በውስጤ ይሄንን ትልቅ ጀላስ ተንበርክኮ ነበር መጥባት አልኩኝ። ቤቴ ልደርስ ስል ደርሻለሁ። ስለሸኘኝ አመሰግናለሁ አልኩት። በይደና ደሪ ፍቅር አለና ሳባርጎኝ ከንፈሬ ሳመኝ። ደስ አለኝ። እጆቼ አንገቱ ላይ አጠላልፌ መሳም ጀመርኩ። መሳሙን አቆሞና በጆሮዬ በጣም ትጣፍጫለሽ አለኝ። አንተም ከንፈርህ ማር ነው አልኩት። አንገቴን እየሳመ እንደቆመን ዳሌን ጨማመቀውና አጭሯን ቀሚሴ ወደ ላይ ገለበጠና በፓንት ብቻ ቀረው። እግሬን ከፈት አረኩለትና በፓንቴ ላይ እምሴ እንደባበሰኝ ቆላኝ። እስኪ በዳኝ ቸኳልኩ። አጠገባችን አጠር ያለ ግንብ ነበርና እጄን ጉትቶኝ ግንቡ ላይ ለጠፈኝ። ጡቶቼ ከነቀሚሴ ጠባቸው። ነካነካሰኝ። ውስ አረገኝ። ብዳኝ በእናትህ ብዳኝ እያልኩ መጮህ ጀመርኩ። ግንቡን አስያዘኝና አስፈነደደኝ። ቂጤን በጥፊ ጧ አረገኝና ቆላውን አወጣው። ሊያስገባው ሲል እምሴ ጠባብ ስለሆነ እምቢ አለው። ቆላውን በእጁ ይዞ ከቂንጥሬጣ አስተሻሸውና የቆላው ጫፍ ረጠበ። አሸት አረገና ስምጥ አረገንብኝ። ድምጼን ዝቅ አርጌ መለፍለፍ ጀመርኩ። ብዳኝ፣ አዎ ብዳኝ፣ ቀስ በል፣ ቀስ አርገኝ፣ በእናትህ ብዳኝ፣ ስምጥጥብኝ፣ ደርምሰኝ፣ ብዳኝ እያልኩ እየለፈለፍኩ ስምጥጥ ምዝዝ ድርግም ወጣ። ስምጥጥ እያረገ በዳኝና ረጨ። እኔም ረጨው። ጣፋጭ ነሽ፣ መድገም ከፈለግሽ ደውይልኝ ብሎ ስልክ ቁጥሩ ሰጠኝ እና ከንፈሬን ሳመኝ፣ ተሰናበተኝ። ሳታስበው በአጋጣሚ ስትበዳ በጣም ደስ ይላል።